سلام ودنا يتكبراتشو ادماجوش نيتناتشو اچاچري سپورت مرجاوچن كلانگانو سپورت جيلاتشو قرب يالو لاي چانال ياديس كهوناتشو سبسكرايب مادرگون ناترسو انديهم لايك انا شير مادرگو يالكوين احون بقتتا ود مرجاوچو الفالو مانشستر سيتي او تشي شامبيونز ليج وانچان لمجمريا غزي ماشنف تشروال انديهم كمانشستر يونايتد بمقتل با عند امات 3 وانچا ياشنفه ሁለተኛው የእንግሊዝ ክለብ መሆን ቻለ በትላንትና ሁለት ታዲያ ማንችስተር ሲቲዎች በሮድሪ ብቸኛ ጎል ነው ኢንተር ሚላንን አንድ ለባዶ በሆነ ውጤት በማሸነፍ ትልቁን ዋንጫ ማሸነፍ የቻሉት ሮድሪ በ68ኛው ደቂቃ ላይ ነው ብቸኛውን ጎል ያስቆጠራት በዚህም አሰልጣኝ ፔፕ ጋርዲዮላ ከቆይታ በኋላ ሻምፒዮንስ ሊግን ለ3ኛ ጊዜ ማሸነፍ ቻለ ማለት ነው መጀመሪያ ከባርሴሎና ጋር ሁለት ጊዜ ዋንጫውን ማሸነፍ ችሎ ነበር አሁን ታዲያ ለ3ኛ ጊዜ ከማንችስተር ሲቲ ጋር ማሸነፍ ችሏል በትላንትና ሁለት በጨዋታው ተሽሎ የነበሩት ኢንተር ሚላኖች ናቸው ኢንተር ሚላኖች ታክቲካቸውን ወይም ደግሞ እቅዳቸውን በጥሩ ሁኔታ ሲያስፈጽሙ ነበር ነገር ግን ጎል ማስቆጠር አልቻሉም በርካታ ጊዜ የማንችስተር ሲቲን ግብ ክልል ሲፈታተኑ ነበር ሲቲዎች በትላንትና ሁለት ጥፋቶችን ሲያጠፉ ነበር በረኛው ጥፋት ያጠፋበት አጋጣሚ ነበር ባዶ ጎል ጥሎ ኳስን ለኢንተር ሚላን የሰጠበት አጋጣሚ ነበር ኢንተር ሚላኖች መጠቀም አልቻሉም እንጂ በትላንትና ሁለት ኢንተር ሚላኖች የተሻለ እድል ነበራቸው በርግጥ ኳስ ለረጅም ጊዜ ተቆጣጥሮ መጫወት የቻሉት ማንችስተር ሲቲዎች ነበሩ ነገር ግን እቅዳቸውና ታክቲካቸውን ተግባራዊ በማድረግ ረገድ ኢንተር ሚላኖች የተሻሉ ነበረ ውጤታማ መሆን አልቻሉም ጎል ማስቆጠር አልቻሉም በአጠቃላይ ማንችስተር ሲቲዎች 56% የኳስ ቁጥጥር ነበራቸው ኢንተር ሚላኖች 44% የኳስ ቁጥጥራቸው ኢንተር ሚላኖች 14 ሙከራ ያደረጉ ሲሆን ከዛ ውስጥ 6ቱ ኢላማውን የጠበቀ ነበር ማንችስተር ሲቲዎች 7 ሙከራ ነው ያደረጉት 4 ነው ኢላማውን የጠበቀው በመጨረሻም በ68ኛው ደቂቃ ላይ ሮድሪ አስቆጠራት ጎል ማንችስተር ሲቲዎች ዋንጫውን እንዲያሸንፉ አድርጓል እንዲሁም ከ1999 በኋላ ከማንችስተር ዩናይትድ በመቀጠል ማንችስተር ሲቲዎች 3ቱንም ዋንጫ በአንድ ውድድር ዓመት ያሸነፈ ሁለተኛው የእንግሊዝ ክለብ መሆን ችሏል ሁለቱም ያው የማንችስተር ከተማ ክለቦች ናቸው ማንችስተር ዩናይትድ በ1999 3ቱንም ዋንጫ ፕሪሚየር ሊጉን ኤፍኤ ካፕና ሻምፒዮንስ ሊጉን ያሸነፈ ሲሆን ማንችስተር ሲቲም ይህንን በትላንትና ሁለት መድገም ችሏል በትላንትና ሁለትም ጆን ስቶንስ ምርጥ ብቃቱን ነበረ ለማንችስተር ሲቲዎች ያሳየው ጆን ስቶንስ ታዲያ በተፈጥሮ የተከላካይ ስፍራ ተጫዋች ቢሆንም ወደ መሃል በመግባት በመጫወት የማንችስተር ሲቲ የማጥቃት ብቃትን በማሳደግ ረገድ በትላንትና ሁለትም ምርጥ ሆኖ ያመሸ ተጫዋች ነበረ በዚህም ትላንትና ማንችስተር ሲቲዎች እንዲያሸንፉ ረድቷል ከዛ በተረፈ በትላንትና ሁለት ከተስተዋሉ ነገሮች ውስጥ የዴቪድ ዲብሮይኔ እድለቢስነት ነው በትላንትና ሁለትም በጉዳት ምክንያት ከሜዳ ለመውጣት ተገዷል ከሁለት ዓመት በፊትም እንዲሁ በ2021 ማለት ነው ከቼልሲ ጋር በነበረው ጨዋታ ከአንቶኒ ሩዲገር በተሰራበት ጥፋት መሰረት ጉዳት አጋጥሞት ከሜዳ በእንባ ተጠምቆ ሲወጣ ተስተውሎ ነበረ ትላንትናም ታዲያ እንዲሁ የጡንቻ መሸማቀቅ ጉዳት አጋጥሞት ከጨዋታው ውጪ ለመሆን ተገዷል ማለት ነው ኬቨን ዲብሮይኔ በሁለት የፍጻሜ ጨዋታዎች ላይ በተከታታይ በጉዳት ምክንያት ከሜዳ ለመውጣት እየቻለ ተጫዋች ሆኗል ሮሜሎ ሉካኮ በትላንትና ሁለት ወደ ሜዳ ከገባ በኋላ ጥሩ የሚባሉ እድሎችን አግኝቶ ነበረ ነገር ግን መጠቀም አልቻለም ከዛ በተረፈ ደግሞ ፌዴሪኮ ዲማርኮ ወደ ጎል የመታውን ኳስ እሱ መልሷል በተረፈም ደግሞ በመጨረሻ ደቂቃ አካባቢ ባዶ ጎል ወይም ደግሞ ግብ ጠባቂ ያለበትን ጎል አጋጥሞት ነገር ግን በቀጥታ ኳሱን ወደ ግብ ጠባቂው መቶታል ወደ መሃል ነው የመታትና ኳሷን በጭንቅላቱን ወደ መሃል የገጫት ኳሱን ወደ ጎን ቢገጭ ኖሮ ምናልባትም ኢንተር ሚላኖች አንዳቻ ሆነው ጨዋታው ለጭማሪ ሰዓት ሊዳረግ ይችል ነበረ ነገር ግን በትላንትና ሁለት ሮሜሉ ሉካኩ ያገኛቸውን እድሎች ሳይጠቀምበት ቀርቷል በሌላ በኩል ደግሞ ላውታሮ ማርቲኔዝም ኳስ ማቀበል እየቻለ ወይም ደግሞ ግልጽ የመግባት እድል ያላቸው ለሮሜሉ ሉካኩ ኳሱን መስጠት ሲገባው ለራሱ በመሞከር ማንችስተር ሲቲዎች ላይ ጎል ሳያስቆጥሩ ቀርቷል በትላንትና ሁለት ኢንተር ሚላኖች ያገኙትን አጋጣሚዎች ባለመጠቀማቸው በትላንትና ሁለት ውጤት ለማጣት ተገደዋል የማንችስተር ሲቲው ተጫዋች ስኮት ካርሰን ታዲያ ለሻምፒዮንስ ሊግ ለሁለተኛ ጊዜ ነው በትላንትና ሁለት ያሸነፈው ከዚህም በፊትም እንዲሁ የሻምፒዮንስ ሊጉን ዋንጫ ወይም ደግሞ ሜዳሊያ ከ18 ዓመት በፊት በዚሁ ስታዲየም ማሸነፍ ችሏል በወቅቱ ታዲያ ሊቨርፑሎች በኤሲ ሚላን 3-0 ሲመሩ ነበረ ከዛ በኋላ ሊቨርፑሎች 3-0 ከወጡ በኋላ በፍጹም ቅጣት ምት መጨረሻ ላይ ዋንጫውን ማሸነፋቸው ይታወሳል በዛም ጊዜ ታዲያ ስኮት ካርሰን የሊቨርፑል ግብ ጠባቂ ነበር አሁን ታዲያ በትላንትና ሁለትም እንዲሁ ለሁለተኛ ጊዜ የማንችስተር ሲቲ ተጠባባቂ ግብ ጠባቂ በመሆን በትላንትና ሁለትም ዋንጫውን ማሸነፍ ችሏል
አሁን ደግሞ ከዘውር ጋር በተያዘ የተወሩ ያሉ መረጃዎች ስናልፈ ከአርሰናል የምንጀምር ይሆናል። በትላንትናው ዕለት አርሰናሎች አንድ መልካም የሚባል ዜና አግኝተዋል። የዊሊያም ሳሊባ ኮንትራክት እንደሚራዘምም ተጠናቋል። በመጨረሻም ዊሊያም ሳሊባ ለተጨማሪ 4 አመት ኮንትራክት ከአርሰናል ጋር ለመፈራረም መስማማቱ ተገልጿል። በዚህ መሰረት ዊሊያም ሳሊባ በቅርቡ ኮንትራክቱን በወረቀት ላይ ያውላል ተብሎ ለሚጠበቀው ለረጅም ጊዜ ከተነጋገሩ በኋላ በመጨረሻም ዊሊያም ሳሊባ በኤምሬትስ ለመቆየት ወስኗል ማለት ነው። እስከ 2027 ከአርሰናሎች ጋር የሚቆይ ይሆናል። ዊሊያም ሳሊባ ዘንድሮ አርሰናሎች ላስመዘገቡት አመርቂ ውጤት ከፍተኛውን አስተዋጽኦ ያበረከተ ተጫዋች ነው። በመጨረሻም ታዲያ አርሰናሎች ተጫዋቹን አስፈርመውታል። ተጫዋቹ ክለቡን ሊለቅ ይችላል የሚሉ መረጃዎች ሲወጡ ነበረ። ከፕሪሚየር ሊጉም እንዲሁም ከፕሪሚየር ሊጉ ውጪ ያሉ ክለቦችም ተጫዋቹን ለማስፈረም እየተጠባበቁ ይገኙ ነበር። በመጨረሻም ግን አርሰናሎች ኮንትራቱን አስፈርመውት በክለባቸው ማቆየት ችለዋል። ሌላው ከአርሰናል ጋር የተያዘው ደግሞ የፊት መስመር አጥቂ ተጫዋች የሆነው የኤልዬ ዋሂ ጉዳይ ነው። ኤልዬ ዋሂ በአሁኑ ሰዓት ለሞንፔሌ እየተጫወተ የሚገኝ የፊት መስመር አጥቂ ተጫዋች ነው። የተጫዋች ታዲያ በክረምቱ እንደሚሸጥ የክለቡ ፕሬዝዳንት አስታውቋል። በዚህም መሰረት ታዲያ የክለቡ ፕሬዝዳንት ሲናገርም የክለቡ ፕሬዝዳንት የሆነው ሎረንት ኒኮሊን ማለት ነው፣ ተጫዋቹ በክረምቱ በትክክለኛ ዋጋ ይሸጣል። ለምነግራችሁ ነገር ተጫዋቹ በክረምቱ እንደሚለቅ ነው። እናም ኤልዬ ዋሂ አርሰናልን ይወዳል፣ የአርሰናል ደጋፊ ነው፣ ወደ አርሰናል የማምራት ፍላጎት አለው ሲል ነው ፕሬዝዳንቱ የተናገረው። አርሰናል ታዲያ ይህንን የ19 ዓመት ወጣት የፊት መስመር አጥቂ ለማስፈረም ፍላጎት እንዳላቸው ለረጅም ጊዜ ሲዘገብ ቆይቷል። ተጫዋቹም በክረምቱ ክለቡን እንደሚለቅ ነው የሚጠበቀው። አርሰናልም ማረፊያው ሊሆን እንደሚችል ተዘግቧል። አርሰናሎች የጁቬንቱስን የክንፍ ተጫዋች ፌዴሪኮ ኬዛን ለማስፈረም የሚደረገውን ፉክክር መቀላቀላቸው እየተዘገበ ይገኛል። ጁቬንቱሶች ተጫዋቹን በክረምቱ ለመሸጥ መወሰናቸውን ተከትሎ አሁን በርካታ ክለቦች በተጫዋቹ ላይ ለመፎካከር እንቅስቃሴ መጀመራቸውን የተገለጸው ኒውካስል ዩናይትድ፣ አርሰናል፣ በተጨማሪም ሊቨርፑልም ተጫዋቹን ለማስፈረም ፍላጎት ማሳየታቸውን የተገለጸ የሚገኘው በስፋት የቀኝ ክንፍ ተጫዋች የሆነው ፌዴሪኮ ኬዛ የቡካዮ ሳካ ተፎካካሪ ይሆናል ተብሎ ነው የሚጠበቀው። ተጫዋቹን ለማስፈረም ታዲያ አርሰናሎች እንቅስቃሴ መጀመራቸው ነው የተገለጸው። የአርሰናሉ ኤሚል ስሚዝ ሮው አዲስ አሰልጣኝ በመቅጠር እንቅስቃሴውን አሁንም ድረስ እያደረገ እንደሚገኝ ተገልጿል። ኤሚል ስሚዝ ሮው ታዲያ አሁንም ልምምዱን በመስራት ላይ እንደሚገኝ ነው የተገለጸው። ተጫዋቹ የውድድር ዓመቱን በአብዛኛው በጉዳት ምክንያት ያሳለፈው፣ በዚህም መሰረት በጨዋታዎች ላይም ተሰልፎ አልተጫወተምና ከአቋም ብቃት ጋር በተያያዘ የተጫዋቹ አቋም መውረዱ ነው እየተገለጸ የሚገኘው። ይህንን ታዲያ ለማስተካከል ኤሚል ስሚዝ ሮው አዲስ የግል አሰልጣኝ በመቅጠር ልምምዱን በመስራት ላይ እንደሚገኝ ተገልጿል። በቀጣዩ ዓመትም በጥሩ ሁኔታ ወደ ሜዳ ለመመለስ ሌሎች ተጫዋቾች እረፍት ላይ በሚገኙበት በዚህ ሰዓት ላይ ኤሚል ስሚዝ ሮው ታዲያ ልምምድ እየሰራ እንደሚገኝ ነው የተገለጸው። አርሰናሎችም ተጫዋቹን መሸጥ አይፈልጉም፣ በክለባቸው ማቆየት ይፈልጋሉ የሚለውን ተከትሎ ኤሚል ስሚዝ ሮው ታዲያ የአርሰናሎችን ውለታ ለመክፈል አሰልጣኝ የቀጥሮ አሁንም ድረስ ልምምድ እየሰራ እንደሚገኝ ነው የተገለጸው። በቀጣዩ የፕሪሲዝኑ ሲጀመር ታዲያ ሌሎቹ ተጫዋቾች እንደ አዲስ ሳይሆን ልምምዱን በዛው እንደሚቀጥል ነው የሚጠበቀው። ኤሚል ስሚዝ ሮው በቀጣዩ ዓመት በጥሩ ሁኔታ ላይ ሆኖ የውድድር ዓመቱን ለመጀመር አሰልጣኝ የቀጥሮ እየሰራ እንደሚገኝ ተገልጿል። የአርሰናል ስም በተደጋጋሚ ከዲክላን ራይስ ጋር እየተነሳ እንደሚገኝ ይታወቃል። ተጫዋቹንም ለማስፈረም አርሰናሎች ሙከራ እያደረጉ እንደሚገኙ የተገለጸው በርካታ መረጃዎች እንደሚጠቁሙት ከሆነ ተጫዋቹ ወደ አርሰናል ለመዘዋወር መስማማቱን እየተገለጸ የሚገኘው አስቀድሞውንም ዲክላን ራይስ ልቡን ከአርሰናል ጋር ማሰሩን የተገለጸው ተጫዋቹ ለሚኬል አርቴታም ቃል ገብቶለታል። በክረምቱ ወደ አርሰናል እንደሚዘዋወር ነው የተናገረውና አሁንም ድረስ ተጫዋቹ የአርሰናል ዋነኛ ኢላማና የዲክላን ራይስ ፍላጎትም ወደ አርሰናል መዘዋወር እንደሆነ የተገለጸው በትላንትናው የወጡ መረጃዎች እንደሚያመላክቱት ከሆነ ባየር ሙኒኮች ተጫዋቹን ለማስፈረም ከፍተኛ የሆነ ጥረት ያደረጉ ቢሆንም ነገር ግን ተጫዋቹን ለማሳመን መቸገራቸውን የተገለጸው ምክንያቱም ተጫዋቹ አርሰናልን መምረጡን እርግጠኞች ሆነዋል። ከተጫዋቹ ያገኙት ምላሽም ይሄ መሆኑ የተገለጸውና አርሰናሎች አሁን ተጫዋቹን ለማስፈረም መቃረባቸው ነው እየተገለጸ የሚገኘው። ከተጫዋቹ በኩል ባለው ሁኔታ ላይ አርሰናሎች ምንም አይነት ችግር እንደሌለባቸው ከተጫዋቹ ጋር መስማማታቸውም ነው እየተገለጸ የሚገኘው። ነገር ግን ከዌስትሃም ዩናይትድ ጋር መስማማት እንደሚከብዳቸው የተገለጸው ዌስትሃም ዩናይትዶች ከፍተኛ የሆነ ገንዘብ ይፈልጋሉ። ይህንን ገንዘብ ግን አርሰናሎች ለመክፈል ፈቃደኞች አለመሆናቸው ነው እየተገለጸ የሚገኘው። በዚህ መሰረት አርሰናሎች በዌስትሃም በኩል ባለው ችግር ምክንያት ብቻ ተጫዋቹን ሊያጡት እንደሚችሉ ነው የተሰጋው። ከዛ በተረፈ ግን ተጫዋቹ ወደ ኤምሬትስ ለመዘዋወር ፍላጎት እንዳሉ ነው የተገለጸው። ይህ ታዲያ ሌላኛውን ታሪክ ያስታውሰናል። ማይካሎ ሙድሪክም እንዲሁ ወደ አርሰናል የመዘዋወር ፍላጎት ነበረው። በአጠቃላይ የቡድን አጋሮቹ በሙሉ በቀጣይ አርሰናል ተጫዋች እንደሚሆን ሲያምኑ ነበረ። ነገር ግን በመጨረሻው ደቂቃ ለቼልሲ ፈርመዋል። እንደዚህ አይነት ታሪክ እንዳይከሰት ታዲያ አርሰናሎች አሁን በፍጥነት ዝውውሩን ለማጠናቀቅ እንደሚሰሩ ነው የተገለጸው።
አርሰናሎች የአትሌቲኮ ቢልባውን የክንፍ ተጫዋች ኒኮ ዊሊያምስ ሁኔታን በቅርበት እየተከታተሉ እንደሚገኙ ተገልጿል። የ20 አመቱ ኒኮ ዊሊያምስ በክረምቱ ክለቡን ሊለቅ እንደሚችል ነው የሚጠበቀው። በርካታ ክለቦች ተጫዋቹን በመከታተል ላይ ይገኛሉ። ከጣሊያንም ኤሲ ሚላን ተጫዋቹን ለማስፈረም ፍላጎት ማሳየቱ ነው የተገለጸው። እናም ይሄንን የ20 አመት የክንፍ ተጫዋች ለማስፈረም አርሰናሎች በክረምቱ ጥረት ያደርጋሉ ተብሎ ይጠበቃል። ከኤሲ ሚላን ጋርም ተመካክረው ተጫዋቹን ያስፈረሙታል ተብሎ ይጠበቃል። የተጫዋቹ ታዲያ ልክ እንደ ፌዴሪኮ ኬዛ በቀኝ ክንፍ በኩል በስፋት የሚጫወት ተጫዋች ነው። ተጫዋቹ በግራ በኩልም መጫወት ይችላል። ነገር ግን በስፋት በቀኝ በኩል ነው የሚጫወተውና የቡካዮ ሳካ ተፎካካሪ ይሆናል ተብሎ ነው የሚጠበቀው። አርሰናሎች ይህንን ተጫዋች ለማስፈረም ፍላጎት ማሳየታቸው ተገልጿል። አርሰናሎች የማንቸስተር ሲቲውን ተመላላሽ ጆዋዎ ካንሴሎ ማስፈረም እንደሚፈልጉ ይታወቃል። ተጫዋቹንም ለማስፈረም በቅርቡ በይፋ ጥያቄያቸውን ያቀርባሉ ተብሎ ነው የሚጠበቀው። ዘገባዎች እንደሚያመላክቱት ከሆነ አርሰናሎች የመጀመሪያ ያሉትን 35 ሚሊዮን ፓውንድ የዝውውር ሂሳብ ለተመላላሹ ለማቅረብ መዘጋጀታቸው ተገልጿል። ማንቸስተር ሲቲዎች ተጫዋቹን በክረምቱ እንደሚሸጡት ይጠበቃል። ነገር ግን በተቻላቸው መጠን ተጫዋቹን ከእንግሊዝ ፕሪሚየር ሊግ ውጪ ላለ ክለብ ለመሸጥ እንደሚሰሩ ነው የሚጠበቀው። እስካሁን ባለው ሁኔታው ግን ተጫዋቹን ለማስፈረም ጥያቄ ያቀረበ ክለብ የለም። ማንቸስተር ሲቲዎች ከባርሴሎና ወይም ደግሞ ከባየር ሙኒክ ጥያቄ ሊቀርብልን ይችላል የሚል እምነት ነበራቸው። ነገር ግን እስካሁን ምንም አይነት ጥያቄ አልቀረበላቸውም። አርሰናሎች ታዲያ ለተጫዋቹ በቅርቡ ጥያቄያቸውን ሊያቀርቡ እንደሚችሉ ነው የተዘገበው። ከማንቸስተር ዩናይትድ ጋር በተያያዘው እየተወሩ ወዳሉ መረጃዎች ደግሞ ስናልፍ ማንቸስተር ዩናይትዶች የተመላላሽ ስፍራ ተጫዋች ማስፈረም እንደሚፈልጉ ይታወቃል። በዚህም የባየር ሊቨርኩሰኑ ጀሬሚ ፍሪምፖንግ ስሙ በተደጋጋሚ ከማንቸስተር ዩናይትድ ጋር በመነሳት ላይ የሚገኝ ተጫዋች ነው። ይህ የቀኝ ተመላላሽ ተጫዋች ታዲያ በቀጣዩ ክረምት ወደ ማንቸስተር ዩናይትድ ዝውውር ሊያደርግ እንደሚችል በስፋት ሲዘገብ ቆይቷል። በተለይ ተጫዋቹ ከሌሎች ክለቦች በተሻለ ሁኔታ ማንቸስተር ዩናይትድን መምረጡም ነው የተገለጸ የሚገኘው። ባርሴሎናና ባየር ሙኒክም ተጫዋቹን ማስፈረም ፍላጎት ነበራቸው። ነገር ግን ተጫዋቹ ማንቸስተር ዩናይትድን መቀላቀል እንደሚፈልግ ነው በስፋት እየተዘገበ የሚገኘው። አሁን ታዲያ የጀሬሚ ፍሪምፖንግ የሽያጭ ዋጋም ይፋ ሆኗል። በዚህም መሰረት ባየር ሊቨርኩሰኖች ለተጫዋቹ ሽያጭ 34 ሚሊዮን ፓውንድ እንደሚፈልጉ ነው ያስታወቁት። የ22 ዓመቱ ጀሬሚ ፍሪምፖንግ በክረምቱ ክለቡን እንደሚለቅ ነው የሚጠበቀው። ክለቡም ለተጫዋቹ ሽያጭ 34 ሚሊዮን ፓውንድ እንደሚፈልግ ማስታወቁ ተገልጿል። ባለፈው የጥር የዝውውር መስኮት ማንቸስተር ዩናይትዶች ሶፊያን አምራባትን ከፊዮረንቲና ለማስፈረም ሙከራ አድርገው ነበረ። በወቅቱ ታዲያ ፊዮረንቲናዎች ተጫዋቹን ለመልቀቅ ፈቃደኛ ባለመሆናቸው ዝውውሩ ሳይሳካ ቀርቷል። አሁንም በክረምቱ ማንቸስተር ዩናይትዶች ተጫዋቹን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ሲጠበቅ ነበር። ነገር ግን በመጨረሻም ተጫዋቹ ወደ ፕሪሚየር ሊጉ ከማምራት ይልቅ ወደ ላሊጋው ለማምራት ፍላጎት እንዳለው ነው እየተገለጸ የሚገኘው። የተጫዋቹ ወኪል እንደተናገረው ከሆነ ሶፊያን አምራባት ከተለያዩ ክለቦች ጥያቄ ቀርቦለት ነበረ። ነገር ግን አሁን ተጫዋቹ ወደ ላሊጋው ሊያመራ እንደሚችል ነው እየተገለጸ የሚገኘው። ባርሴሎና እና አትሌቲኮ ማድሪድ ስማቸው ከተጫዋቹ ጋር በመነሳት ላይ የሚገኙ ክለቦች ናቸው። ሶፊያን አምራባትን ማስፈረም የሚፈልግ ክለብ ታዲያ 40 ሚሊዮን ዩሮ መክፈል እንዳለበት ነው እየተገለጸ የሚገኘው። የሶፊያን አምራባት ፍላጎትም ወደ ላሊጋው ማምራት እንደሆነ ነው የተገለጸው። ባርሴሎናዎች ካለባቸው የገንዘብ ችግር አንጻር ተጫዋቹን ማስፈረማቸው አጠራጣሪ ነው የሚሆነው። ነገር ግን የሶፊያን አምራባት ምርጫ ወደ ላሊጋው ማምራት እንደሆነ ተገልጿል። ማንቸስተር ዩናይትዶች ከሜሰን ማውንት ጋር መስማማታቸው እየተገለጸ ይገኛል። ነገር ግን አሁንም ድረስ ከቼልሲ ጋር በተጫዋች ዋጋ ጉዳይ ላይ ተራርቀው እንደሚገኙ የተገለጸው ሜሰን ማውንት ክለቡን መልቀቅ ይፈልጋል። በዚህም መሰረት ወደ ማንቸስተር ዩናይትድ ለማምራትም ፍላጎት እንደሆነ ተገልጿል። ከማንቸስተር ዩናይትድ የቀረበለትን ጥያቄ መቀበሉን የተገለጸው ከደሞዝ ክፍያ ጋር እንዲሁም ከኮንትራት ጋር ያለውን ሁኔታ በአጠቃላይ ከማንቸስተር ዩናይትድ ጋር መስማማቱ እየተገለጸ ይገኛል። ነገር ግን በማንቸስተር ዩናይትድ እና በቼልሲ መካከል በተጫዋቹ ጉዳይ ላይ ያለው የዋጋ ልዩነት ሰፊ መሆኑ የተገለጸው ቼልሲዎች ለተጫዋቹ ሽያጭ ከ70 ሚሊዮን ፓውንድ በላይ ይፈልጋሉ። ማንቸስተር ዩናይትዶች ደግሞ ከ50 ሚሊዮን ፓውንድ በላይ መክፈል አይፈልጉም። በዚህም መሰረት ከ20 ሚሊዮን ፓውንድ በላይ ልዩነት አላቸውና ይህ ነገር እንቅፋት እንዳይሆን ተሰግቷል። ከዛ በተረፈ ግን ማንቸስተር ዩናይትዶች ሜሰን ማውንትን ለማስፈረም ከተጫዋቹ ጋር ባለው ሁኔታ ስምምነት ላይ መድረሳቸው ተገልጿል። ማንቸስተር ዩናይትዶች የቶተንሃም ስፐሩን የፊት መስመር አጥቂ ሃሪኬን ማስፈረም ይፈልጋሉ። ተጫዋቹንም በክረምቱ ለማስፈረም ጥረት እንደሚያደርጉ ይጠበቃል። ነገር ግን ከቶተንሃም ስፐር እያጋጠማቸው ባለው ነገር ግን መሰላቸታቸው ነው እየተገለጸ የሚገኘው። በዚህ መሰረት ዩናይትዶች ፊታቸውን ወደ ሌሎች አማራጮች ሊያዞሩ እንደሚችሉ በስፋት እየተዘገበ ይገኛል። ሃሪኬን ታዲያ ክለቡን በክረምቱ ይለቃል ተብሎ ይጠበቃል። ነገር ግን የክለቡ ሊቀመንበር የሆነው ዳኒ ሌቪ ተጫዋቹን ለእንግሊዝ ፕሪሚየር ሊግ ክለቦች
መሸጥ እንደማይፈልግ ነው ያስታወቀኝ የሚገኘው ከእንግሊዝ ፕሪሚየር ሊግ ክለቦች ጋር ምንም አይነት ንግግር እንደማያደርግም እየተገለጸ ይገኛል። ከዚህ ጋር በተያያዘ ማንችስተር ዩናይትዶች በተጫዋቹ ላይ ያላቸው ነገር ተስፋ ያስቆረጣቸው እንደሚገኝ ተገልጿል። በዚህም መሰረት ፊታቸውን ወደ ሌሎች አማራጮች ሊያዞሩ እንደሚችሉ በስፋት እየተዘገበ ይገኛል። የሃሪኬን ፍላጎት በፕሪሚየር ሊጉ መቆየት ነው እንዲሁም ለማንችስተር ዩናይትድ መፈረም እንደሆነ ሲዘገብ ቆይቷል። ነገር ግን ዳኒ ሌቪ ተጫዋቹን ለእንግሊዝ ፕሪሚየር ሊግ ክለብ ለመልቀቅ ፈቃደኛ አለመሆኑን እየተገለጸ የሚገኘው ከዚህ ጋር በተያያዘ ሪያል ማድሪዶችም ተጫዋቹን ለማስፈረም ፍላጎት እንዳላቸው ተዘግቧል። ነገር ግን ቶተናም ስፖርቶች የሚፈልጉትን ዋጋ ለመክፈል ፈቃደኛ አለመሆናቸው ተገልጿል። የማንችስተር ዩናይትድ አማካይ ስኮት ማክቶሚኔ በኤቨርተን እይታ ውስጥ እንደሚገኝ ተገልጿል። ተጫዋቹ በክረምቱ ክለቡን ይለቃል ተብሎ ይጠበቃል። በቂ የመሰለፍ ዕድል እያገኘ የማይገኘው ስኮት ማክቶሚኔ በክረምቱ ክለቡን እንደሚለቅ ነው የተዘገበው። ኒውካስል ዩናይትድ እንዲሁም ዌስትሃም ዩናይትድ ተጫዋቹን ለማስፈረም ፍላጎት ያሳዩ ክለቦች ናቸው። አሁን ታዲያ ኤቨርተኖችም ተጫዋቹን ለማስፈረም ፍላጎት ማሳየታቸው እየተገለጸ ይገኛል። ኒውካስል ዩናይትዶች ካለፈው ጥር የዝውውር መስኮት ጀምሮ ነው ስማቸው ከተጫዋቹ ጋር በመነሳት ላይ የሚገኘው። ዌስትሃም ዩናይትዶች ደግሞ ዴክለን ራይስን ለመተካት ተጫዋቹን አለመዋል። አሁን ታዲያ ኤቨርተኖችም ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው የተዘገበው። ቶተናም ስፖርቶች የማንችስተር ዩናይትዱን የክንፍ ተጫዋች ጄደን ሳንቾ ለማስፈረም ፍላጎት ማሳየታቸው እየተገለጸ ይገኛል። የ23 ዓመቱ ጄደን ሳንቾ ከቦሩሲያ ዶርትሙንድ ወደ ኦልድ ትራፎርድ ዝውውር ካደረገ በኋላ እንደተፈለገው እንቅስቃሴ በማድረግ ላይ አይገኝም። ዩናይትዶች ተጫዋቹን ሊሸጡት እንደሚችሉም እየተዘገበ ይገኛል። በዚህም መሰረት ተጫዋቹን ለማስፈረም ቶተናም ስፖርቶች ማቀዳቸውን እየተገለጸ የሚገኘው ለተጫዋቹም እስከ 50 ሚሊዮን ፓውንድ የሚጠጋ የዝውውር ሂሳብ ለማቅረብ መዘጋጀታቸውን የተገለጸው። ነገር ግን ማንችስተር ዩናይትዶች ተጫዋቹን የሚለቁት ከሆነ ከ60 ሚሊዮን ፓውንድ በላይ እንደሚፈልጉ ነው የተዘገበው። ማንችስተር ዩናይትዶች የኤቨርቶን ግብ ጠባቂ ጆርዳን ፒክፎርድ ማስፈረም እንደሚፈልጉ እየተገለጸ ይገኛል። ለተጫዋቹም በቅርቡ ጥያቄ ለማቅረብ መዘጋጀታቸው ነው እየተገለጸ የሚገኘው። ግብ ጠባቂ የሚያስፈልጋቸው ማንችስተር ዩናይትዶች በክረምቱ የዴቪድ ደሄያ ተፎካካሪ ይሆናል ብለው ያሰቡትን ግብ ጠባቂ እንደሚያስፈርሙ ነው የሚጠበቀው። በዚህም መሰረት የኤቨርቶን ግብ ጠባቂ ጆርዳን ፒክፎርድ በእቅዳቸው ውስጥ ማካተታቸው እየተዘገበ ይገኛል። ኤቨርቶኖችም ተጫዋቹን በ30 ሚሊዮን ፓውንድ ሊሸጡ እንደሚችሉ ተዘግቧል። ነገር ግን ተጫዋቹ በቅርቡ ነው አዲስ ኮንትራት ከኤቨርቶን ጋር የተፈራረመው እና በክለቡም ለረጅም ጊዜ ሊቆይ እንደሚችል ነው የተዘገበው። ዩናይትዶች ከሜሰን ግሪንውድ ጋር በተያያዘም ውሳኔያቸውን በቅርቡ እንደሚያሳውቁ ይጠበቃል። አሰልጣኝ ኤሪክ ቴን ሃግ ታዲያ ውሳኔው ምንም ይሁን ምን ተጫዋቹን እንደሚቀበለው ነው እየተገለጸ የሚገኘው። ከዚሁ ጋር በተያያዘ ታዲያ ተጫዋቹ በውሰትም ለሌላ ክለብ እንደሊሰጥ እንደሚችል ነው በስፋት እየተዘገበ የሚገኘው። በተለይ ማንችስተር ዩናይትዶች ከደጋፊዎች ሊደርሰን ይችላል በሚለው ተቃውሞ ስጋት ምክንያት ተጫዋቹ ለሌላ ክለብ በውሰት ለመስጠት ማቀዳቸው እየተዘገበ ይገኛል። ነገር ግን በቅርቡ የሜሰን ግሪንውድ ሁኔታም ውሳኔ እንደሚያገኝ ነው የተዘገበው። ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች ደግሞ ስንመለከት የቀድሞ የሊቨርፑል ተጫዋች የሆነው አሌክስ ኦክስሌድ ቻምበርሊን ወደ አስቶን ቪላ ለመዘዋወር መቃረቡ እየተገለጸ ይገኛል። ተጫዋቹ ታዲያ ከሊቨርፑል ጋር ያለው ኮንትራት ከተጠናቀቀ በኋላ በነፃ ክለቡን ተሰናብቷል። አሁን ወደ አስቶን ቪላ ለመዘዋወር ከጫፍ መድረሱ ነው እየተገለጸ የሚገኘው። አስቶን ቪላዎች ታዲያ በነፃ ዝውውር ዩሪ ቲሊማንስን በትናንትናው ዕለት አስፈርሞታል። በትናንትናው ዕለት ተጫዋቹን ማስፈረማቸውንም ይፋ አድርገዋል። አሁን ደግሞ አሌክስ ኦክስሌድ ቻምበርሊንን በነፃ ዝውውር ለማስፈረም መቃረባቸው ነው እየተዘገበ የሚገኘው። ከጀርመን እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ በማኑ ኮኒ ጉዳይ ላይ የተለያዩ መረጃዎች ነው በመውጣት ላይ የሚገኙት። ስካይ ስፖርት ጀርመኒ ይዞት የወጣው መረጃ እንደሚያመላክተው ከሆነ ሊቨርፑሎች በዚህ የዝውውር መስኮት ማኑ ኮኒን አያስፈረሙትም። ከተጫዋቹ ጋር ባለው ሁኔታ ድርድራቸውን ማቋረጣቸውን እየዘገቡ የሚገኙት፣ ሌሎቹ ግን ተጫዋቹን ለማስፈረም ሊቨርፑሎች ጥረት በማድረግ ላይ ይገኛሉ፣ ተጫዋቹንም ሊያስፈርሙት ይችላሉ የሚሉ መረጃዎችን ይዘው ወጥተዋል። ነገር ግን አሁን ባለው ሁኔታ ከማኑ ኮኒ ጋር በተያያዘ እየወጡ ያሉ መረጃዎች የተጋጩ መረጃዎች መሆናቸው ነው መረጋጋት እየቻለው። ማኑ ኮኒ በሊቨርፑሎች እቅድ ውስጥ አለ፣ ነገር ግን የሊቨርፑሎች ዋነኛው ኢላማ አይደለም። በዚህ የዝውውር መስኮትም ሊቨርፑሎች እሱን ማስፈረማቸው አጠራጣሪ ነው የሚሆነው። ቦሩሲያ ሞንቸንግላድባኮች ተጫዋቹን ለመሸጥ ፍላጎት አላቸው፣ ነገር ግን ትክክለኛ ዋጋ እንዲከፈላቸው ይፈልጋሉ። ሊቨርፑሎች ግን ማኑ ኮኒን በዚህ የዝውውር መስኮት ማስፈረማቸው አጠራጣሪ ነው ሲል ነው ፍሎሪያን ፕላተንበርግ ለስካይ ስፖርት ጀርመኒ የዘገበው። ከዚሁ ጋር በተያያዘ ታዲያ ኬፍረን ቱራም ግን ወደ ሊቨርፑል ለመዘዋወር መቃረቡ ነው እየተገለጸ የሚገኘው። ከፈረንሳይ እየወጡ ያሉ መረጃዎች እንደሚያመላክቱት ከሆነ ተጫዋቹ ከሊቨርፑል የቀረበለትን የኮንትራት ጥያቄ ለመቀበል መዘጋጀቱና መቃረቡም ነው እየተዘገበ የሚገኘው። የ22 ዓመቱ ኬፍረን ቱራም በክረምቱም ወደ ሊቨርፑል ዝውውር ያደርጋል ተብሎ ነው የሚጠበቀው። ተጫዋቹ በፒኤስጂም እየተፈለገ የሚገኝ ተጫዋች ነው። ነገር ግን ከሊቨርፑል የሚቀርበለትን ጥያቄ ለመቀበል መስማማቱ ነው እየተገለጸ የሚገኘው። ሊቨርፑልና ኦጊስቲኒስም በቅርቡ በተጫዋቹ ጉዳይ ላይ ንግግር ይጀምራሉ ተብሎ ይጠበቃል። ኬፍረን ቱራምን በክረምቱ ወደ ሊቨርፑል ዝውውር ያደርጋል ተብሎ ይጠበቃል።
በሊቨርፑል የሚፈልገው የባየር ሙኒኩ ተመላላሽ ቤንጃሚን ፓቫርድ ክለቡን መልቀቅ እንደሚፈልግ አስታውቋል። በዚህ መሰረት በክረምቱ ከባየር ሙኒክ ጋር እንደሚለያይ ነው የሚጠበቀው። ተጫዋቹን ለማስፈረምም ሊቨርፑሎች ከወኪሉ ጋር ንግግር ማድረጋቸው እየተዘገበ ይገኛል። ሌሎች ክለቦችም ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ነው የሚጠበቀው። የተጫዋቹ ስም ከዚህም በፊት ከቼልሲ እንዲሁም ከባርሴሎና ከኢንተር ሚላን እና ከኤሲ ሚላን ጋርም ሲነሳ የነበረ ተጫዋች ነው። በዚህም መሰረት ሊቨርፑሎች ተጫዋቹን ለማስፈረም ከነዚህ ክለቦች ጋር ለመፎካከር እንደሚገደዱ ነው የተገለጸው። ቼልሲዎች የኢንተር ሚላኑን ግብ ጠባቂ አንድሬ ኦናና ማስፈረም እንደሚፈልጉ ይታወቃል። በዚህ መሰረትም ተጫዋቹን ለማስፈረም የመጀመሪያ የተባለውን 34 ሚሊዮን ፓውንድ ለኢንተር ሚላን ማቅረባቸው ነው እየተዘገበ የሚገኘው። ኢንተር ሚላኖች ተጫዋቹን በቀላሉ ይለቁታል ተብሎ አይጠበቅም። ነገር ግን ቼልሲዎች ተጫዋቹን ለማስፈረም የመጀመሪያ የተባለውን የግዢ ሂሳብ ማቅረባቸው የተዘገበው፣ ነገር ግን ይህ ያቀረቡት የግዢ ሂሳብ ውድቅ እንደተደረገባቸው ቶቶ መርካቶ ዌብ ዘግቧል። ቼልሲዎች ግብ ጠባቂ ያስፈልጋቸዋል። ኤድዋርድ ሜንዲ እና ኬፓ አሪዛባላጋን ክረምቱ ከክለቡ እንደሚያሰናበተው ይጠበቃል። በዚህ መሰረት የኢንተር ሚላኑን አንድሬ ኦናና ማስፈረም ይፈልጋሉ። ነገር ግን ያቀረቡት የዝውውር ሂሳብ ውድቅ እንደተደረገባቸው ተዘግቧል። የተጫዋቹ ዋጋ እስከ 52 ሚሊዮን ፓውንድ ከፍል እንደሚችል ነው የሚጠበቀው። ምናልባትም ቼልሲዎች ዋጋቸውን አስተካክለው ወደ ኢንተር ሚላን ሊመለሱ እንደሚችሉ ይጠበቃል። አሁን ላይ ባለው ሁኔታ ግን ያቀረቡት የግዢ ሂሳብ ውድቅ እንደተደረገባቸው ተገልጿል። የቼልሲው ተከላካይ ሪስ ጀምስ ከሪያል ማድሪድ የሚቀርብለትን ጥያቄ ለመቀበል ዝግጁ መሆኑ ተገልጿል። ተጫዋቹ በሪያል ማድሪድ እይታ ውስጥ እንደሚገኝ በስፋት ሲዘገብ ቆይቷል። ነገር ግን ተጫዋቹ በጉዳት ምክንያት የዘንድሮን የውድድር ዓመት በስፋት በሜዳ ውስጥ አላሳለፈም፣ ከጉዳት ጋር ነበር ያሳለፈው። ይሁንና ሪያል ማድሪዶች ተጫዋቹን ለማስፈረም ፍላጎት እንዳላቸው የተገለጸው 70 ሚሊዮን ዩሮ የተገመተ ሲሆን ከሪያል ማድሪድ ጥያቄ የሚቀርብለት ከሆነ ተጫዋቹ ጥያቄውን ለመቀበል ዝግጁ መሆኑ ተዘግቧል። ኤሲ ሚላኖች የቼልሲውን ሩበን ሌቫንዶቭስኪ ሊያስፈርሙት ይችላሉ ቢባልም አሁን ላይ ባለው ሁኔታ ግን ከተጫዋቹ ጋር ባለው ሁኔታ የነበራቸውን ፍላጎት ማቀዝቀዛቸውን እየተገለጸ የሚገኘው። በዚህም መሰረት ለጊዜውም ቢሆን ሩበን ሌቫንዶቭስኪ በቼልሲ እንደሚቆይ ነው እየተገለጸ የሚገኘው። ይሁንና ቼልሲዎች ተጫዋቹን ከክለቡ ማሰናበት ይፈልጋሉ፣ ስለዚህ ሌላ ግዢ ክለብ እንደሚፈልጉ ነው የተገለጸው። ኢብራሂም ዲያዝ በመጨረሻ ወደ ሪያል ማድሪድ መመለሱ በትላንትናው ዕለት ተረጋግጧል። ተጫዋቹ በ2019 ነበር ከማንቸስተር ሲቲ ለሪያል ማድሪድ የፈረመው። ከዛ በኋላ ተጫዋቹ በውሰት ከኤሲ ሚላን ጋር ማሳለፍ ችሏል። ያለፉትን አመታት ከኤሲ ሚላን ጋር ያሳለፈው ተጫዋች አሁን ታዲያ በአዲስ መልኩ አዲስ ኮንትራክት ፈርሞ ከሪያል ማድሪድ ጋር ለመቆየት በአዲስ መልኩ ተፈራርሟል ማለት ነው። የ23 አመቱ የአጥቂ አማካይ ስፍራው ተጫዋች በሌሎች ክለቦችም ሲፈለግ ነበር። ነገር ግን በመጨረሻ ሪያል ማድሪዶች ተጫዋቹን ኮንትራክት በማስፈረም ወደ ክለባቸው መልሰውታል። የሪያል ማድሪዱ ፕሬዝዳንት ፊዮረንቲኖ ፔሬዝ ኪሊያን ምባፔን ማስፈረም እንደሚፈልግ አስታውቋል። ነገር ግን በዚህኛው የዝውውር መስኮት ተጫዋቹን ለማስፈረም እንቅስቃሴ እንደማያደርግ ነው የተናገረው። በቀጣይ ዓመት በነፃ ዝውውር ተጫዋቹን ሊያስፈርሙት እንደሚችሉ ተገልጿል። ኪሊያን ምባፔ አሁን ከፒኤስጂ ጋር የአንድ ዓመት ኮንትራት ይቀርቧል። በዚህም መሰረት ኮንትራቱ ከተጠናቀቀ በኋላ በነፃ ዝውውር ወደ ሳንቲያጎ በርናቢዮ ሊዘዋወር እንደሚችል ነው የተዘገበው። የሳውዲው ክለብ አልሂላል የጁቬንቱስን አሰልጣኝ ማሲሚሊያኖ አሌግሪ እንደሚፈልጉ ተገልጿል። ለጋዜጣ ዴሎ ስፖርት ይዞት የወጣው መረጃ እንደሚያመላክተው ከሆነ አልሂላል ታዲያ አመታዊ 28 ሚሊዮን ዩሮ ደሞዝ ለአሰልጣኙ ማዘጋጀታቸውን የተገለጸው፣ በቅርቡም ከአሰልጣኙ ጋር ንግግር እንደሚጀምሩ ነው የተገለጸው። በቅርብ ቀናት ውስጥ ንግግር ይጀምራል ተብሎ ይጠበቃል። አሁን ላይ ባለው ሁኔታ ታዲያ አልሂላሎች አሰልጣኙን ወደ ሳውዲ ለማምጣት አመታዊ 28 ሚሊዮን ዩሮ ደሞዝ ማዘጋጀታቸውን የተገለጸው። እንግዲህ አድማጮች ለዛሬ አዘጋጀውላችሁ አጫጭር መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።